ሰላም ተነስተልን ክብራን ተመልካቾቻችን በክፍለት ቆይታችን በእለተ እሁድ ደር ያቆየነውን ጉዳይ ይዘን ተመልሰናል ዛሬም ጠቅላይ ሚኒስትር አብይ አህመድ ለፓርላማ ቀርበው ከአብራሩቡት ሀሳቦች ወይም ካነሳቸው ጉዳዮች የምንጠቃቅስ ይሆናል ዛሬም እንደባለፈው እንግዶቼ አቶ ቴድሮስ ፈራው አትሌት ሻለካ ሀይሌ ገብረስላሴ ከኔ ጋር ስለሆናችሁ ከለባ አመሰግናለሁ ኢትዮጵያ ባለፉት ሶስት ዓመታት አመታዊ ገቢዋ ምን ይመስላል ተብሎ ሲነገር ነበረ በተለይ በ 201 ዓመተ ም ከገቢ አንፃር ማለት ነው የተመዘገቡ ውጤቶች ወደ 176 ብር ገቢ አስገብተናል ደግሞ ብር አስገብተናል 2013228 እንዲሁ በስምንት ወራት ውስጥ ደግሞ 2013 191 ቢሊዮን ብር አስገብተናል የሚሉት ከዚህ ባለፈ ደግሞ ሀገራዊ በተለይ የመበደር አቅማችን ከ ፐርሰንት አካባቢ ይመስለኛል ወደ 26 ዝቅ አድርገናል ይህ ከሌሎች ሀገራቶች ጋር ያለን የብድር ስምምነት ወደፊት የተሻለ እንዲሆን ያደርገናል። ስለዚህ ሀገራዊ ጂዲፒያችን ላይ እድገት ነበረው የሌሎችን ለማነጻጸር ሲመጡ የኤሮፕን ከዜሮ ነጥበታች ነበረ ሲያስቀምጡ የነበሩት ባገኙት ዳታ ያ ደግሞ ኮቪድ ነው እኛ ደግሞ እንዳንድ አማራጭ የተሻለ ደረጃ ላይ ደርሰናል ሲሉ አሁንም በነዋሪው በኩል ጠቅላይ ሚኒስትሩ የምን እድገት ነው የሚያወሩት የሚል ሀሳብ አለ እንዲህ ሀገራዊ ጥቅል እድገቶች ለእያንዳንዳችን የሚታዩ ናቸው ይሄ ገቢ ተሰበሰበ ሲባል ምን ማለት ነው ከገንዘብ ጋር ቅርብ ስለሆናቸው አሁን ሁለት አሻሚ ነገር ነው አሁን እንደ ህዝብ ተመልካች ይሄን ሲመለከት ይቀልዳሉ እንደ ቴዲና ሀይለ ኢትዮጵያ አሁን ከጠቅላይ ሚኒስትር ያሉት ነገር ቀልድ ጨዋታ ነው ነው ምክንያቱም አሁን ያልተግባባነባቸው መንገድ መመለስ አለብን መጀመሪያ ምንድነው ጂዲፒ ማለት ምንድነው እንትን ማለት የሚለውን መመለስ አለብን ያ ሳትመልስ ፍኮርስ ከፍተኛ የሆነ የኑሮ ውድነት ህዝቡን ያበሳጨው ጠቅላይ ሚኒስትራችን የሚያመኑበት ነው ትልቅ ተግዳሮትም ተግዳሮቱ አንዱ ይሄ ነገር ስለሆነ አሁን ይሄ ትንታኔ በጣም ረጅም ትንታኔ ይፈልጋል ኢኮኖሚስቶችም መተው ምን ይመስላል ኢትዮጵያ ውስጥ እውነት ኤክስፖርት ቢሊዮን አድርገ ከሆነ የዛሬ አመት ዘንድሮ አራት ቢሊዮን ካደረግ ድገታል ምንም አትጠራጠር ምናልባት ትንሽ እንደው የሚያሻማው ነገር በብሮች ሲጠቀስ ያ ብር ወደ እንትን ኮንቨርት ሲደረግ ልክ አይመጣም የመግዛት አቅሙም እንደዛው ማለት ነው በዛ ላይ ደግሞ ራሱን የቻለ ክፍተት ክፍተት እንዳለ ይሰማል ግን ዞሮ ዞሮ ለእኔ ብዙ ትችት ውስጥ ከምንገባ ሊቅ ውድድር ውስጥ ብንገባ ይሻላል ለምሳሌ የምን ብሎ ድብና አድርጎ መተው ሳይሆን መሄድ ነው በእንደዚህ አይነት ጊዜ ምንድነው መሳለ የራስን አስተዋጽኦ እያደረግህ ወደፊት መቀጠል ነው እድገት አለ ያንን መቃረም ነው መቃረም የትኛውን በቃ ያለችው አንተሎ እንደ ዝም ብለቁጭ በላይ እየተቸ ስትቀል ገለባ ሆነ ትቀራለ ለዕለትም የሚሆን ኑሩህን አታገኝም ኦፍኮርስ ብዙ እንቅስቃሴዎች አሉ ብዙ ነገሮች እኮ የምታያቸው ነገሮች አሉ ብዛም በጣም በርካታ ነገሮች ለምሳሌ አንዳንድ ጊዜ ስ ሲምፕሊ በመንገድ ላይ ስትሄድ ማታ ላይ አሁን ብዙ ባሮች ምናምኖች ሞልተው ታገኛለ አይደል ብዙ እንትንች መዝናናቱ ምናምኑ አለ ይሄ ከምን የመጣ ነው ያልከኝ እንደሆን ከምንም የመጣ አይደለም ስላለክ እየተወደደም ትበላለ ተጠጠዋል እንደውም ጭራሽ ሲወደድ ነው እኔ ድሮ ስጋ ቤቶች አስር ብር በነበሩ ጊዜ ብዙ ስጋ የሚበላ ሰው ትዛ አይለኝም ነበርስሲገባስት ሲገባ ግን ብዙ ሰው አገኛል ወደ ስምንትም ተጠግቶ ነበር እንደውም ኮረና በጣም እንትን የሆነችዋሉ በዚህ በጾም መያዣ ማምክን እና ብቻ ዞሮ ዞሮ የኢኮኖሚ ትንታኔያቸው ጠቅላይ ሚኒስትራችን ኦፍኮርስ ያ ፊገር ያስቀመጡበት ፊገር ለእኔ ፋክቱ ያ ከሆነ ኤክስፖርቱ ይሄናህል ከሆነ የተላከው ይሄናህል ከሆነ እውነትም ተስፋ አለ ያን ነገር ብቻ አይደለም ዛሬ ከፍተኛ ለእኔ ቻሌንጅ የሆነው የሰው ልጅ ፍላጎቱ ሰማይ ወጥቷል ኢትዮጵያ ኔ ልንገር የምትኖረው ኢትዮጵያ ነው የምታስበውና የምታልመው ኑሮ አሜሪካዊ ነው ማን የሙላዊ ያንን ነው ስለዚህ ነው አሁን ጠዋት በአስር ብር የገዛ ውቃ ስትሄድ ስትሄደ 12 ብር ሆኖ ታገኘዋለክ እነ እንጀራ ኮ 12 ብር ነው ምናምን እየተሸጡን ነው ይሄ ምንድን እያመለከተ ያለው ያልከኝ እንደሆነ አንደኛ ያው የኑሮ እንትን ሰው አንዳንዴ እኔ ምናልባት ህብረተሰባችን አንድ ነገር ብንማር ያለና ለምሳሌ ላሁን ኑሮ ውድነትን ከምንፈጥሩበት አንዱ ነገር ነገ የባሰ ሊሆን ይችላል ግዛና ና ዘው ግባ ይላል አንዳንድ ጊዜ ዞ የገባው እየተበላሸም ዳምጅ እየሆንም ያለበት ሁኔታ አለ እንዲህ ትንሽ አንዳንዴ የት ልበላው ነው ልጠቀምበት ነው ነገ እውነት ነው አንድ ነገር ሀብን ቢያደርጉ ሁላችንም ልንጠፋ ይችላል ነው እግዚአብሔር መቶ ብቻ ነው እንደሚያስረዳን በምክንያት እኮ እግዚአብሔር ብዙ ነገሮችን እያሳየን አንዳንድ ነገሮችን ቅድም የተነጋገር ለሰው ብለክ መኖር መቻል አለብክ ለሰው ብለህ ማለት ምንድነው ራስን የምታደርገው ነገር ስለ ፖለቲሽያኖች ነው አደለ ባለፈው ጊዜ ያወራ እነሱ ከወታደር ቀጥሎ በቃ አንተ ህዝብ እንድትኖር ብለው ብለዋል ምን እኛ ሁላችን በየራሳችን ብናደርገው በየድርጅታችን ምቴዲም እንደ ኢኮኖሚ እንደንትን ስለ ሰራተኞቻችን ሰስበናል ስለ መኖር አለመኖር ስለመብላት መጠጣት አይደለም በአሁኑ ሰዓት ብትጠይቀኝ ከዛ በላይ ከዛ በላይ ስል አሁን ደግሞ አይ አንተ እውነት እየኖርክ ያለው እውነት ሰው አሳስብ ሆኖ ልትለ ይችላል ኖ እሱም አይደለም ግን አንዳንድ ጊዜ ሳቲስፋክሽን የሚባል ነገር አለ ገንዘብ ከፍለ የማታገኘው ነገር እና ብቻ ዞሮ ዞሮ በዚህ በኢኮኖሚንትን ብዙ ትንታኔዎች እስቲ ምናልባት አይቻለሁ ያው በጽሁፍም ይዘዋል አንዳንዱ አሃዝ ገላጭ ነው በሌላ በኩል ግን እኔ ጫማ የጠቦኝ አገር ቢሰፋ ምን አለው ብሎ ሰው ሊኖር ይችላል ሹድ ነው ዛ እኛ የምናስበው ቁጥር መግለጫ ላይሆን ይችላል የቁጥር መግለጫውን አይደለም ለህዝቡ የዳቦ ዋጋ አልጨመረም ጨምሯል ወይ ነው ጥያቄው የስጋ ዋጋ አልጨመረም ጨምረዋል ወይ ነው ጥያቄው የኑሮ ውድነት አልጨመረም ጨምራል ወይ ነው ጥያቄው ይሄ ነው መልስ የሚሆነው ያ ህቡ ነው የማይታይ ነው እድገት ሊኖር ይችላል ቁጥሮ ሊጨምር ይችላል ቁጥሮች የገንዘብ ግሽፈት ራሱ በአንድ ብር የማትገዛው በሁለት ብር ትገዛለ ስለዚህ እንደ ገቢ ያርገመ መቁጠር የለብህም ገቢ አድጓል አሁን ሀያ ብር የሚሸጥ በነጋዴ አርባ ብር ሸጫለሁ ብሎ ሊያስብ አይችልም ማሰብ የለበትም ተሳስቷል አርባ ብር የመግዛት አቅሙ ከበፊት ካለው ሀያ ሺ ብር የመግዛት አቅም እኩል አይደለም ወድቋል በአርባ ሺህ ብር ሰብስቦ ኢምፖርት ማድረግ የሚችለው ሀያ ሺህ ብር ከነበረው በፊት ካፒታል ከነበረው ያነሰ ነው እውነታው በዶላር ያለውን ቁጥር ይህን ቁጥር ወደ ትክክለኛው አሃዝ ወደምንገበያየንበት ወደ ዓለም የምንገበያየበት ቁጥር እንለውጠው ወደ ዶላር እንለውጠው ይህንን ቁጥር ሊያድግ ይችላል ገቢ ጋ አድጓል የመግዛት አቅሙ ወድቋል ይህንን ስትመታው ያሉት አሃዞች ሊወርድ ይችላሉ ስለዚህ አሃዝ እንደ አሃዝ የሚገለጽበት መመዘኛ ሊያስፈልገው ይችላል አንድ ጊዜ የማስታውሰው አንድ ክፍለ ሀገር ላይ የአስተማሪዎች ደሞ ተጨመረ ተባለና በያድ ጊዜ የድጋፍ ሰልፍ ብለው ወጡ በታምኑን ባታምኑ በዛን ሰዓት ያ የተሰጣቸው ብር የመግዛት አቅሙ በዶላር ሲመነዘር ወርዶ ነበር እና እነዚህ ሰዎች ናቸው የሚያስተምሩኝና እኔን ባለጸጋ ጸጋ የሚያረጉኝ ወይ ብዬ ነበር ማስበው ምክንያቱም የመግዛት አቅሙ ዘጠኝ ብር የነበረው ዶላር 13 ብር ገብቶ ነበር በዛን ሰዓት በአንድ ጊዜ ነው ይለወጠው ቁጥር ቢጨመርልህ ዋጋ የለውም ዜሮ ቢጨመርልህ ዋጋ የለውም የመግዛት አቅሙ እየሞተ ነው ብሩ ዛሬ እኮ መቶ ብር ለፓርኪንግ ልሰጥ ደርሳል እኮ አስር ብር እኮ አምስት ብር እኮ አይቀበልህም አምስት ብር አይቀበልህም እኛ ግን ገቢያችን አድጓሉ አላደቅም አላደቅም ስለዚህ በዚህም አንግል ነው መታየት ያለበት መንግስት እንዳይዘናጋ አይደለም የዳቦ ዋጋ ጨምሯል ጨምሯል እኛ ስለ ህዝብ ነው ስለ ነጋዴውን ምናል ካፒታላችን የመግዛት አቅሙ ሞቷል ሞቷል በፊት የነበረን አስር ሚሊዮን አካውንቴ ውስጥ ኖሮ አስር ሚሊዮን አለኝ ብዬ ነበር ማስበው መንግስት በየቀኑ ዲቫሉዌት እያደረገ ገንዘቡን በወለቀ ቁጥር ቁጥሩ እኔ ያልቀነሰብኝ አስር ሚሊዮን ቁጥሩ አለች። የመግዛት አቅሙን ሰባት ሚሊዮን አድርሶብኛል ከስር ያለው እኮኔ የመግዛት አቅሙ ከሞተ ለመወዳደር አልችልም ከአለም ጋር ለመገበያት አልችልም ቢዝነስ የሚሄድ አይችልም ነገ ቅኝ ተገዢም ሊሆን ይችላል ይሄ ደግሞ እንዳታደርግ ያደርግል አምጥተህ ይሄ እንድታስቀምጠው ነው የሚያደርግ እንጂ በባንክ በካሽ እንድታስቀምጥ አያበረታታ ምንም አሁን ያለውን ነገር ቢቀመጥልህ እንዴ በዶላር ያስቀመጠ ሰው በብር ካጠራቀመ የበለጠ ይሆናል ግን ዋናው እንዲህ አይነት ነገሮች ሲሄዱ በድገቱ ግን የምንነጋገር ከሆነ ኤክስፖርቱ ላይ ነው አሁን ኤክስፖርቱ ምን ጨመረ እሱ ቁጥር ካለ

ያሁኑ በእርግጥ በስምንት ወራት ውስጥ አንድ ቢሊዮን መድረሱ አንተ ለምትለው ሀሳብ መነሻ ሊሆን ይችላል እድገቱ ግን የብሩ እድገት ከዛም በፊት መጥቷል የእኔ ሀሳብ ምናልባት ከዚህ በፊት በትክክል ሳይሰበሰቡ የቀሩ ሀብቶች ወደ መንግስት ካዝና ገብተዋል አንድ ሊያስማማን ይችላል አንድ ሁለተኛ ደግሞ ኦልሞስት በአስገዳጅ መልኩ ነጋዴው ላይ መስራት ከሚጠበቅበት በላይ መንግስት ይህን ያህል መሰብሰብ አለብኝ ብሎ ያቅድና እየጫነበት ሊሆን ይችላል ሁለት እሱ ላይ ልመጣ ነው ምን ለምሳሌ የገቢዎችና ጉምሩክ ፋሲላ ሰልጣን በኮሮና ውስጥ ከአይቶ በማይታወቅ መጠን ገንዘብ ሰብስብ ያለው መጣህና ሰብስብክ ብሎ የሚጠይቀው አለ አካል አለ ንግድ አልነበረም አስር ሻይ የሚሸጥ አምስት ነው የሸጠው እንዴት አርጎ ሊሰበስብ ቻለ መሰብሰቡ ደስተኛ ነ ጎበዞች አስበዋል ባከነ ወይ ማይሰበሰብ የነበረው ነው የሰበሰብ ነው ብለን። የሰበሰቡበትን ማናቃለንእሱ ያወቅነውአሁን አንዱ ከተሰበሰቡበት መንገዶች አንዱ ኮንትሮባንድ ነው ኮንትሮባንድ ረዲ በጣም በሚገርም ሁኔታ የቀረበት መንገድ ነበረ እሱ አሁን ትልቅ የሚጨበጨብ ነው ሁለተኛው ፖይንት ደግሞ ሁላችንም አንድ ዜሮ ጨምረው ብን እኔ ልንገር መቶ ሺህ ብር ሳንሰ አንድ ሚሊዮን ተጠይቀው እውነታው ይሄ ነው ማልቀስ ነው ያለብን ማልቀስ ከሆነ ወተን ብናለቅስ ይጥሩንና እና ጠቅላይ ሚኒስትሩን እንናገራለን መቶ ሺህ ብር ባልሰበሰብንበት አንድ ሚሊዮን ብሎ ይመጣሉ ምንም ችግር የለባቸውም ካልፈለጉ ያሽጉባሃል ካልፈለጉ ይዘጉባሃል መንግስት የሰጣቸው ስልጣን ኢንፊኒቲቭ ነው አሁን ያመጡትን በቀደም ደግሞ አንድ ነገር አንድ ድርጅት ከፈትንና የቫት ተመዝጋቢ ንሁንና ደረሰ ይስጡንና ቫትን ክሌም እናድርግ ብለን አማመልከቻ ስንጠይቅ አይ መመሪያ ወጥቷል እንግዲህ ህግን በመመሪያ እየሻሩ ነው ማለት ነው አዋጅን በመመሪያ እየሻሩ ነው ምንድን ነው የቫት ተመዝጋቢ ለመሆን ቢያንስ አንድ ዓመት እስከ አንድ ሚሊዮን ድረስ ሽያጭ መሸጥ አለብህ አንድ ዓመት ድረስ ደግሞ ሰርኩሌት ማድረግ አለበት ጥሩ አንድ ሚሊዮን በአንድ ጊዜ ልሸጥ ይችላል የሚጠራጠሩትን ፕሮቴክት ለማድረግ የቫት ደረሰኝ ቆርጠው ሐሰተኛ ነገሮችን የሚያደርጉትን ለማድረግ ከሆነ አዲስ ነጋዴ ከሆነ ውስጥ የሚመጣው እንትን ያርጉት ክሊር ማረግ አለባቸው አንተ የከረምክ ነጋዴ ወረድ የበሰበስክ ነጋዴ ወዴትም መሄጃ የሌለህ ነጋዴ ይባድ ድረሰኛን ሰጥም ብሎ የሚትለው ለምንድን ነው ለምን እንደሆነ እንዲምትሉስ ስንል አይ ተመላሽ ስላላችሁ ቫት ተመላሹን እንዳጠይቁት ለመጠየቅ ስለሆነ ቫት የተመዘገባችሁት አንሰጣችሁም አንዳ ዴ መብቴን እኮን ኢትዮጵያዊነቴን እየጠየቅኩ ያለሁት የከፈልኩትን ቫት ክሌም አድርጌ ገንዘቤን መመለስ አለብኝ ገንዘቤን ሳልመልስ እንዴት ነው እነሱ መብታቸውን የሚጠይቁት እነሱ እነሱ መብትም የሌላቸው ሰዎች ናቸው እኔን መልሰው ነው መጀመሪያ ማድረግ ያለብህ አደለም መጀመሪያ ለአንተ ይሰጥና መብትህን ግዴታ አንትወጣለን ግዴታህን ለመወጣት መብት ሳይጠበቅልን ግዴታህን ተወጣ ብለው የሚያስገድዱበት ነው ያገር ነው ያለው ስለዚህ እሱ ላይ ብቻ አይደለም እንደውም ገቢዎችና ጉብሩክ ነው ገቢዎች ላይ ትንሽ የተሻለ አሰራር እየመጣ አንዳንድ ነገሮችን ነገሮች ይያየ ነው ያለ ነው እንደውም ሰው የሚያዝኑ ሰዎችም እየተፈጠሩ ሰዋዊ የሆነ ነገር በፊት ይህንንም መናገር አንችልም ይህን ተናግረን ገቢዎች ብንሄድ በማግስቱ አስር ብር የነበረው መቶ ብር ሊሆንብን ይችላል ወይ ስለዚህ ዝም ነው ማለት ያለብን ዝም ነበር ማለት ያለብን አሁን እንኳን አንፈራም ቢያንስ እንከራከራለግን ግን እዚህ ጋር አሁን ለምሳሌ ልች ጥያቄ ነገር ከተነሳች አሁን ከጠቅላይ ሚኒስትር ንግግር በጣም የገረመኝን ንግግር ልንገራችሁ ደቡብ ነው አይደለ የጡረታና የመዳበሪያ ገንዘብ ተሰብስቦ አልመጣልንም አለ የጡረታ ገንዘብ ማጭ እኔ ድርጅቴ ድርጅቴ ሰራተኞች እኮ ለጡረታ ብሎ ደግሞ ስናስገባ እኮ አንድ ቀን ቢዘጋጅ በቅጣት ጆሮ ግንድ መንግስት እዚህ ይቀጣል እን ወደ ጥረታ ሚኒስትር የሚገባውን ገንዘብ ለምንድን ነው ያልቀጣው ለምንድን ነው እነሱ ላይ ኢምፕሊሜንት የማይሆን ነገር ኔገላ የሚሆነው ነው የመዳበሪያ አሁን ለምሳሌ የመዳበሪያ ገንዘብ ገበሬው ላይ ታንቆ ከፍሏል ገበሬው ከከፈለ በኋላ ለምንድን ነው እዛ የሚቀረው በባጀት በምናምን በምናምን ለምን ያደርጋሉ መጀመሪያ እኮ ራስ ታርመህ ነው ሰው የምታርበው

አሁንም እኛ ገንዘብ ነው እኔ እኮ ገንዘብ ነው እኔ እኮ ጋዝጋዝ እየተነፈስኩ የሰራተኞችን ጡረታ የሚቀጥለው ስንት አመት ይጦሩበታል ኦፍኮርስ ህግ ነው ስርዓት ነው ደንብ ነው ብሎ 11 ከመቶ እዛ ደግሞ እነሱ የሚያጠራቅሙት ያ ገንዘብ እንዴ ነው ጡረተ ሚኒስትር የማይገባበት ሁለተኛ መዳበሪያ መዳበሪያ የሚሰራው ዛሬ ነው ከማን ሊቀበል ነው መዳበሪያ ለዛ ክልል መዳበሪያ ሄደው በቃ ከንትን ተበድሮ በቃ ይሁን ተብሉ የመደበሪያ ገንዘብ እ ግበረ ከፍሏል ነው አይደለ ግበረ ከፈለ ብሩ የት ነው ሄደው እንዳሉት እሳቸው ቢሮ ላይ ቢዚ ሆኗል ከባድ ነገር ነች እቺ ከባድ ነገር ነች ደግሞ እሳቸው ራሳቸው ጠቅላይ ሚኒስትሩ ይሄንን ነገር የት ነው ብሎ በህግና በስርዓት ተጠይቆ መምጣት አለበት አሊያ ሊሆን መሰለቅ አሁንም እኮ እየፈራን ነው እኛ እዛ ሲጎድል እኛ ጋ ላይ በሰአቱ ካልተሰበሰበ ሰሜን ላይ መሰብሰቡን ማረጋገጫ የለህም ወይም ሌላም ክልል ላይ ማካከላዊ መንግስት ላይ ምክንያቱም መደረግ ባለበት ህግ አድርግ ባታደርግ ትቀጣለህ ነው ባለማድረጋቸው እነዚህ አይነት ሰዎች ሞቀ እኛ እየተቀጣን ነው አንድ ቀን አለፈ ተብለ እየተቀጣን ነው እኛ ምንድን የምንቀጣበት ምክንያት እኛ እኮ ያሁን በዚህ በኮሮና በችግሩ በእንደዚህ አይነት ነገር ላይ ለሰራተኛ ደግሞ የሰራተኛው ጦረታ በእያንዳንዱ የቅጣቱ መዓት ነጋዴ ላይ ያለ ቅጣት የሌለ ቅጣት የለም በእውነት ንምል ምክንያታዊ ከዛ ደግሞ አልፉ ብቃት የሌላቸው ሰዎች በየቦታው ማስቀመጥ አሁን ገቢዎችና ጉምሩክ ባለስልጣን ብዙ ቦታ አመራሮቹ ላይ ኤርፖርት ላይ ምናምን ላይ ሄዱ ዛሬ የሚደረገው ነገር ኖሌጀብል የሆኑ ሰዎች መቀመጥ አለባቸው ዛጋ በጣም ከፍተኛ ችግር ነው ያለው እየተማረረ ነው ሰው ያለው አንድ ሰው አንድ እቃ ቀድሞ ያመጣና ሀይሌ እንዳያስገባው ኃይሌ የሚያስመጣው መኪና ከሆነ ያንን መኪና ቀረጥ እንዲጨምርበት እኔ ቀደም ብዬ አንድ ሀይወ እንዳያመጣና የገዛው በ10 ዶላር ነው ብዬ የ5 ሺሁን እኮ ነው በ ዶላር ነው ልና አምስት ብር ቀረጥ ከፍያ ወጣዋለሁ ከዛ ምን ይሆናል እኔ ያመጣሁት ሪከርድ ይሆናል ሀይሌ አገር ሰላም ነው ብሎ በአምስት ሺህ ዶላር ሲያመጣ ቀረጡ አምስት መቶ ሺ ሆናል እንዴት ሀይ በሪከርድ ነው ምንሄደው ማን ሪከርድ የሰጠው ሪከርድ የሰጠው ከአንተ በፊት የመጡ ሁለትና ሶስት ነጋዴዎች ያስገቡት ዕቃ በዚህ ስለ ቀረጡ አንተም በዚህ እንዴ እኔ ያመጣው ትክክለኛ ኢንቮይስ ነው ትክክለኛ ስለመሆኑ ሰርቲፋይ አድርጉ ከዛ ካምፓኒ የገዛውት በዚህ ነው በገዛውት ነው እንጂ መሰራት ያለበት አንድ ህገ ወጥ ነጋዴ አንድ ሲምፕል እቃ ባመጣ ስላመጣና ስላስገባ የእሱ ሪከርድ ሆኖ ዳታ ቤዝ ላይ ተቀምጦ በሱ መቀጠረጥ የለብንም የሚሰማ የለም ምን አይ መመሪያና ህጉ ነው ስለዚህ አይ ማንም ሰው የለም ማንም አይቀበልም ከፈለክ ቀውተው ትወረሳለህ አለበለዚያ ክፈል ነው እንኳን ኮምፕሮማይዝ የሚያደርግ ሀላፊ የለም ኤርፖርት ላይ ያህል ትልቅ ይህን ኤርፖርት ሃርድዌሩን ብትሰራው ምን ዋጋ ሶፍትዌር ከሌለው ትልቅ ሃርድዌር እኮ ነው አደለም እኮ ነው ትልቅ ኤርፖርት መስራት ደዝናቲኝ እዛ ውስጥ ኖሌጀብል የሆነ ሰው መኖር አለበት ይህንን አዎ እውነት ነው ይሄ ሪከርድ ነው እስቲ ይሄ ያመጣው ከዚህ ካምፓኒ ነው ፕሩፍ በዚህ ዋጋ ላይ እንዲተንተርሰን መደረግ ያለበት መቀጣት ያለበት ወይ መክፈል ያለበት ተብሎ የሚባል ነገር እንደውም አንዳንድ ቃ አይተው አይ ይችማ ጫይቺ ጫማ እንትን ኳሊቲ ነች ስለዚህ ታክሷ በዚህ አይደለም በዚህ ነው እንዴ ኳሊቲ በነገር በማምጣት እኮ ልትመሰገንና ልትበረታታ ይገባል ላስቲክ ይዘ ስትመጣ እዚ ቅራቅንቦ መጣያ ሀገራችን ሲደረግ ይሄ ርካሽቃ ነው እንደዚህ ተብሎ ስጥ በየትኛው ዓለም ላይ ነው ያለው አሜሪካን ሀገር እኮ የፈለግከውን እቃ ማስገባት ትችላለ ግን በመጣሃት አሜሪካን ስታንደርድ ካልሆነ ደብል ትከፍላታለ እችን እስክሪብቶ በአንድ ብር ገዝተ ልታመጣ ትችላለ አይተዋት አሜሪካን ስታንደርድ ካልሆነ ቀረጥ ሲቀርጡህ ከስታንደርድ በታች የሆነ ስለሆን ሁለት ዶላር ስለዚህ አውጥተ የንን ቃ ገበያ ላይ ብትሄድ ስታንደርድ አሜሪካን ስታንደርድ የሆነውን አንድ ዶላር የተቀረጠ ቃ በርካሽ እያለ አንተ ያመጣውን ጋርቤጅ ማንም አይገዛም ስለዚህ በአይት ሰልፍ ይወድቃል እንዲህ አይነት አስመጪ እንዲህ አይነት ንጋዴ ስለዚህ አንተ አንድ የቡና ማሸጊያ ይዘን መተን ይሄ ኳሊቲ ነው ስለዚህ ይሄኛው ውድ ነው መናስከፈለ እኛ እኮ ኳሊቲ የሚያመጣው አንደኛ ሀገሬ ተመጥኗለች ሁለተኛ ይሄ ፔፐር ወርቅ ነው ፔፐር የሆነው ምንድነው አገሬን በፕላስቲክ ማጥለቅለቅ አልፈልግም ወረቀት ነው ተጠቅመንበት ብትጥለው ወደ አፈርነት ይለወጣል ስለዚህ ጥቅም ስላለው ነው ኳሊቲ ብቻ አይደለም አይቺ ያመጣት ላገሬ ይጠቅማል ብዬ ነው አይ ይሄ ኳሊቲ ነው ስለዚህ ምን ይሻለኛል ፕላስቲኩን አምጣው ተመልከት ይሄ ነው እንግዲህ ሚዳኝህ ይሄ አይነት የጉምሩክ ሃላፊዎች ናቸው የሚዳኙ ፕላስቲኩ ብታመጣ ይሻል ነበር እሱ ቢሆን ይቀንስልሃል ዋጋ እንደውም መቀነስ ያለበት እንደዚህ አይነት ኳሊቲ የሆነ ለሀገር የሚጠቅም ለሰውም ጤንነት የሚጠቅም ነገር ነው ተብሎ መባል መዳኘት ሲገባ ኳሊቲ ስለሆነ ከሚከፈለው በላይ ይከፈላል ብሎ የሚባለው እንዲ አይነት አመራሮች ናቸው ወይ የሚመሩን እንዲ አይነት አመራሮች ናቸው ወይ ይሄንን ያስቀመጥነውን ፊገር ወይ ጠቅላይ ሚኒስትሩ ያስቀመጡትን ፊገር መርተው ያደረሱን እኔ አይመስለኝ ስለዚህ ጥያቄ ምልክት እናርግበትና ብዙ ውይይቶቻችን ፍሬ እያፈሩ ነው ከዚህ በፊት የቤቶች ልማት ኮርፖሬሽን እዚሁ መድረክ ላይ ስናነሳ ነበር ከሌሎች እንግዶች ጋር ዛሬ የቤቶች ልማት ኮርፖሬሽን ልኡካኑን ልኮ እዚህ ቴሌቪዥናችን መጥተው ለመነጋገር ለመወያየት ፈቃደኛ ሆኗል የመሬት ጉዳዮችን አንስተን ከመሬት ልማት ማኔጅመንት ከአዲስ አበባ ከነ ዶክተር ሚልኬሳ ጋር የተሻለ ጥሩ ነገሮች አሉ በእርግጠኝነት የገቢዎች ና ጉምሩክ ባለስልጣንም በዚህ ጉዳይ ላይ የተሻለ ነገርን በተለይ ከነጋዴው ማህበረሰብ ጋር ለመቀራረብ ወይ ይመጣን ወይ ይጠራናል ብለ አሁንማ ምርጫ ነው ሊመጡ ይችላል የሁሉ የምንነጋገረው ከዚህ በፊትም የአሁኑ የምንነጋገረው በምንድን ነው መሰላችሁ በቃ ምን እናድርግ እየኖርን ስለሆነ እኮ ነው በቃ እየኖርን ስለሆነ በቃ ቀስ ብለ እንዴ ጊዜ አንድ ሰፈር ያለ ሰው እኮ እንዳይነሳበት መከላከል አለበት እዛ ጎረቤት እሳት የተነሳ እንደሆነ እኔን ሲ ያቃጥለኛል ብለን ስለም አሁን ከማንም ሰው ጋር የፐርሰናል ፕሮብሌም የለብንም የፐርሰናምን ችግር ኖርብን አይደለም እናሳልጠው አለም የደረሰበትን እንድረስበት ለእኛም ተጠቃሚ የመጀመሪያ ራሳችን እንድንጠቀም ብለን እኮኑ ሌላ መቼስ አሁን እዚህ ውስጥ እስካሁን ያወራናቸው ሰዎች በቃል አናቃቸው ስለ ብዙ ሰዎች አውርተናል አይደል ማለት ሰዎች ስልክ ከሌ ከሌ ብለን አላኢትዮጵያኖች ደግሞ ማንም ከማንም እኔም አንተም ነን ፕሮብሌም የምንፈጥረው እንደኛ አሁን እኔ ስፖርት ውስጥ ብጠይቀ ምናልባት ብዙ ልመልስል ይችላሉ ሌላውን ግን አላቅ ግን እንደ ለመተቸት እናንትን ለማለት እተቻ አለሁ ለምን እንደሆን ጠቃል ነገሮች ስላልተሳለጡ ቢሳለጡማ አሁን እኮ ያልተሳለጡ ነገሮች ነው ትላንትና እኮ ጤና ጥበቃ ሚኒስትራችንን በደንብ አርገን ብለናል አሁንም አፕሪሽት እናረጋታለን ግን የሆነ ክፍተት አለ እሱን እንጠቁም ሌላው እንዲህ እንምጣ በተለይ ኢንቨስትመንትን ስናነሳ እና ስናውራው ያለፉት ጊዜያቶች በተለይ አመታቶች ጥሩ አልነበሩም ሰላሳ ኢንቨስትመንት ወድሞብን ከነበረ 60 ዘጠና ነው የምንፈልገው በእያንዳንዱ መምጣት መቻል አለበት ለዛ አሁን ኢንቨስትመንት በራሱ በተለይ ወደ ክልል ስትወጣ አጣብቂኝ ውስጥ ገብቷል ብዙ የኢንቨስትመንት ላይ የተሰማሩ ባለሀብቶች ከመንግስት አስተዳደር ጋር ኑልኝ ብለው እንደመጥራት ሲሄዱ ሁላ ለምንመጣችሁ በሚመስል መልኩ ችግር ውስጥ ገብተዋል ናሁ ቴሌቪዥን ያንን ጉዳዮች በተከታታይ እናቀርባለን ዚ ቅሬታውን በተመለከተ ኢንቨስትመንትን ደግሞ አንደኛው ትልቁ ነገር የባንኮች ብድር ነው የሚያሳልጠው ይህን ባንክ ወደ አንድ ቦታ ሲሄድ ፈቃድ ወስዶ ከሄደ ከባንክ ነው ብድር የሚያመጣው ብሩን ከወሰድከው በኋላ ነው ኢንቨስት ለማድረግ የምትሄደው ስራ ሰት ጀምር ባንኩ መቁጠር ይጀምርባሃል የሀገረ ሀብት ነው ተጨማሪ አንደኛ ኢኮኖሚውንም የሚያወርደው የመግዛት አቅምህን የሚገልብ ይሄው የቢሮክራሲ አሰራር ነው በ2010 ዓ.ም ምረት ቴዲጅ ላይ ያለ መሰለ ወደ 170 ቢሊዮን ብር ተመድቦ ለግል ሴክተር ይሄዳው 45 በመቶ ብቻ ነው 55 በመቶ ደግሞ ድርሻ የወሰደው እንደ የመንግስት እንደሆነ የሚነገረው ስለዚህ በ2011 ዓ.ም ምረት ምናልባት 236 ቢሊዮን ተበድሯል ነው ያሉት ጠቅላይ ሚኒስትር ከዚህ ውስጥ ለግሉ ሴክተር የተሰጠው 61 በመቶ ሲሆን 39 በመቶ ድርሻ ወስዷል በ2012 ም እንዲያለ በ2013 እንኳን ስናነሳ 155 ቢሊዮን ብር ተሰጥቷል ለብድር 74 በመቶ ለግሉ ዘርፍ የተሰጠ ነው እኚህም ብድሮች ስናይ ትልቁ አንቀሳቃሾች ይመስለኛል ከተማችን ውስጥ ያሉ ተበዳሪው ከዛ ቀጥሎ ደግሞ የግሉም ቢሆን ሀሳብ ነው እንጂ ያለው የሚጨበጠው ነገር መንግስት ጋር ያለው በራሱ ምክንያቱም አንተ ትወስዳለ ቁጥር ፊዚካሉን እሱን የሚወስድበት መያዣም አድርጎ ምንም በእያንዳንዱ ነገሮች ላይ ይሄ ቁጥር ምን ያሳያል ቁጥሩ እድገት ያሳያል ግን ለብድር ማነው ለፕራይቬት ሴክተሩ የቀረበው ብድር አመርቂ ነው ወይ አይደለም አሁንም ቅድምም ያልኩት መልስ አስር ሚሊዮን ብር ተበድረ የምትሰራው ስራ የዛሬ አምስት ዓመት እና ወይ ዛሬ ዓመት እና አሁን አምሳ ሚሊዮን ተበድረ የምትሰራው ስራ እኩል ስለዚህ ቁጥር ቢጨምር ዋጋ የለውም የመበደር አቅም አይደለም ለእኔ አሁን እዳ ነው የተሸከምኩት ላይ 100 ሚሊዮን የማይሰራ ገንዘብ ነው የተሸከምኩት ከ20 ሚሊዮን ምክንያቱም በ ሚሊዮን ፕሮጀክቱ አያልቅም ቁጥሩ ቢጨምሩ ብዙ ብድር ኢንጀክት አልተደረገም ከዚህም በላይ ምን ያስፈልገዋል ሴክተሩ ለምሳሌ ሰሞኑን 450 ብር ነው ሲሚንቶ አስተካክለን ገብቷል በዜና ሰምተና አሉን ብር ነው ሲሚንቶ ተከክለኛው አገ ለዜና አንድ ነገር አልወረደም ወነታ ነው የንግድ ሚኒስትሩ መቶ ብር አካባቢ አስገብተ ነው የት ጋር እስቲ ጠቁምንና ሄደን የምናገኙበት ካለ እኛ ትላንትና ከትላንት ወዲ ያላለን ፕሮጀክት እንዳይቆም 750 ብርና ብር የተገዛው የለም ለምንድን ነው ለዜና ማስተባበያ የምናበት ስለዚህ አንተ በ200 ብር ገዝተህ የምትሰራው ስራና ውጤትና አሁን በ800 ብር ሰርት ገዝ ተበድረ የምትሰራው ስራ ኦልሞስት እኩል ነው ስለዚህ በተግባር ኮስ ያው በዜናም በፕሮፓጋንዳም ተሸፍነዋል አዎ ስለዚህ ምንድን ነው መሰለ ቁጥሩ ብዙ መንግስት እንዳይዘናጋ የምንፈልገው ብዙ ብድር አልተሰጠም ድሮ 10 ሚሊዮን ነበር የምንጠይቀው ጠይቀው አሁን እኮ ስንጽፍም አስ አንጽፍም ከደሞዝ አያልፍምና መቶ ነው የሚጽፈው ስለዚህ መቶ ሚሊዮን ብር ብለን ስንል የተሰጠው ቁጥር ስለጨመረ ብዙ ብድሮች ኢንጀክት ተደርገዋል ገበያ ላይ በበቂ ሁኔታ አለ ተብለን አይደለም ማየት ያለብን ማገናዘብ ያለን ነገር አንድ ነገር ነው ማገናዘብ ያለብን ነገር ትክክለኛው ነገር የመግዛት አቅሙን ባገናዘብ ለምሳሌ 200 ሚሊዮን ለብድር ቀርቦ ከሆነ ባአሁኑ። የዛሬ ዓመት የመግዛት አቅሙ ከወደቀ የመግዛት አቅሙ በወደቀበት መጠን ማደግ መቻል አለበት ብድሩ ገበያ ላይ የሚገባው ብድር ስለዚህ ይህንን ካላሟላ መንገብገብ ሆኖ አይደለም እኔም መቶ ሚሊዮን ምጠይቀው አስር ፈልጌ መቶ የድሮ ሚሊዮን የሚገዛው ነገር ምናልባት የሚያሰራው ነገር አንድ ግራውንድ ፕላስዋን አንድ ቤት ያሰራ ይሆናል አሁን እኮ አስር ሚሊዮን አንድ ግራውንድ ፕላስ ዋን አያሰራህም ስለዚህ 5 ሚሊዮን ያስፈልግ ይሆናል ስለዚህ ቁጥሩ ቢጨምርም የጨመረበት አንደኛው ምክንያት ምንድን የመግዛት አቅሙ ብሩ ከመቼውም በበለጠ ስለሞተ ስለሆነ ከዚህም በላይ እጥረት አለ ለክብር ጠቅላይ ሚኒስትሩ የተሰጣቸው መረጃ ትክክል ሆኖ ሳለ እንደ ነጋዴው ግን ወክለን እዚህ ጋር እንደምንቀመጠው ኒዱ ገና አልተሟለ አይሳቸውን ብለዋል ጠቅላ በነገራችን ላይ ገና ነው ይሄ በቂ አይደለም ብለዋል ዞሮ ዞሮ አንዳንድ ጊዜ ኢትዮጵያ ውስጥ አንድ ችግር አለ ስለ ሲሚንቶ ስለምናምን ተነስቷል መንግስት ሲገባበት ሁሉ ነገር እንደህ ድራግ ይሆናል ምንንዲታቃለ ገብቶ በ እንደዚህ ኩሪጉሌት አተርቃለው ናሻሻጥረኞችን መታለው ሲም በማግስቱ እንደሁም ለነሱ ተመችቷቸው በቃ ሲሚንቶ እኮ ይሄ መንግስት እንድን ከመግባቱ በፊት 350 ብር እንገዛ ነበር መንግስት በቃ ገብቼ ቆጣጠረዋለሁ ሲሚንቶ ከገበያው የሚወጥ በታች ይሸጣለሁ ተብሎ 700 አሁን እንዳለ ለምን መሰል ሊሸጥ ይችላል የት ሆነ ሰሞረ መኪና ይሆናል እኔ ግን ሰራተኛ አስቀምጬ አስቀምጬ ሲሚንቶ ነበረ ግን የለም ምን ይጠቅመኛል እኔ 800 ነው የምፈልገው አሁን በቃ ነበረ ግን የለም ችግር አለ ስለዚህ ብቻ ዞሮ ዞሮ በዚህ በብድር ምክንያት የተነሳው ነገር ሁላችንም ኦነስት እንድንሆን በጣም ኢምፖርታንት ነው አሁን መንግስት እኔ አንድ ነገር ልንገራቸው የመንግስት ፕሮጀክቶች ባይበዙ ደስ ይለኛል መንግስት ከኢንፍራስትራክቸሩ ጋር ብቻ ቢጣበቅ ነው እንጂ የሚያስፈልገው መንግስት ዋጋ ከፈለ ሱኳር ገባምንቤትቤቶንእሱ ፋሲሊቴት እያደረገሌ ታሱ ላይ ብቻ ፎስ ቢያደርግ አ ምክንያቱም ለመ ኦነርፕ ችግር ይመጣል ለዚ ኦነርፕ ነው አሁን መንግስት በከፍተኛ ሁኔታ በከፍተኛ ሁኔታ ገንቡ እንትን አለ ተበላ ማለት ትችላላችው መት ፕሮጀክቱም ደሞ አስ ዓመት እየቆየ ነው ለምሳሌ ያለ ህዳሴ ግድብ እኮ አስራ መቶ ነው አሁን ዚህ ጠዋት ማታ እንትን እየሆነብን የመጣ ኮ ምታት የሆነብን በመዘግየቱ ነው ስኳር ስኳር ይሄ ምን ያህል ጊዜ እንደቆይ መንገዶቻችን ሁሉ እኮ በቃ በጣም እኔ አሁን ልቅ እንደ በዚህ አጋጣሚ ማደንቀው እዚህ አዲስ አበባ ውስጥ ያለ መንገድ የሚሰሩ በጣም አፕሪት ማደርጋቸው ሌሊት ማታ የተበላሸ መንገድ ጠዋት ሰርተውት ማየው እንደዚህ አርጌ አጨበጭብላቸዋል ትልቅ ስራ ነው እያደረግ መሄድ አለብን እንደዚህ አይነቱ ሌላው ግን እነሱ ሰርተው ሲሄዱ ደግሞ የሚያፈርስ አካል ደግሞ አለ ህብረተሰቡ ግን ይጠብቅ ይሄ አሁን እንደነዚህ ያንን ነገሮች ህብረተሰቡ እየጠበቀ ፕሪሸት እያደረገ እንትን እያለ ተባባሪ እየሆነ መሄድ መቻል አለበት አሊያ ይመስለዋል ይሄ መንግስት ነው ቶ ይሄ የከሌ ነው ቶ ለራሱ ነው ዞሮ ዞሮ ራሱ ነው እና የሚመታው ዞሮ ዞሮ ብድራችን ለእኛ ምን ሰጣችሁ ነው ነገር ያው ዞሮ ዞሮ እናንተ ብትበደሩ ለእኛ ለተከፋዮቹ ነው የሚመጣው እና ተከፋዩ ደግሞ አሁን ላይ ከምንም ጊዜ በላይ ከማንም ጊዜ በላይ በጭንቅ በተአምር ነው የሚኖረው በእያንዳንዱ ህዝቡ ታሞ መታከም ቅንጦት ሊሆን ይችላል አብዛኛው ወደ ቤተ እምነት ሄዶ በቤተ እምነቱ እሱም ጥሩ ሳይደግ ሳይጣላም የሚባለው ነገር በጸበል በድዋ ነው እንጂ በህክምና አይመስለኝም አትችለውም ዋጋው ኮሮና ፕራይቬት ሴክተሩ ላይ ገና ስትገባ መቶ ሺህ ብር ነው መንታስ ይዘው ሲባል ገና ስትገባ ምንድን ነው ይሄ መብርሃን ፊት ነው እንደሚያቀርቡ እነዚህ ሰዎች ኦክሲጅን ነው እን የሚሰጡ እንዲህ አይነት ነገር በእውነት ነው ስንሰማ ይሰቀጠጠናል በእውነት ፕራይቬት ሴክተሩም ላይ ማየት አለባቸው አንደኛ ብር መግሸፉን እናውቃለን ቢሆንም ግን እንደው ህይወት ማዳን ነውና እዚህ ላይ አማራጭ ስላጣል ኮሮና ነውና ይገላልና ንብረቱንም ሸጦ ይከፍላታል ብለ አስበህ እንዲህ አይነት ነገር ባይደረግ እኛም ራሳችን ፕራይቬት ሴክተሩ ላይ ያለን ሰዎች መንግስትን መደገፍ አለብን ነው ህገ ህሊና ሊኖር ይገባል ያው አሁን ኤቲኩ ይፈቅዳሉ አንድን ሰው ኦክስጅን ለመጥመድ ብለክ ወይ ትሞት ምን አማራጭ አለኝ ከምሞት ያለውን በሙሉ ባክ የምታድነኝ ከሆነ ደግሞ እኮ አጋጣሚ ደግሞ ዋና ዋና ሰው ነው ሀገር እንድትድን ከተፈለገ ሀገር ሰው ነው በእያንዳንዱ ነገር እኔ ወደ ላይ መንግስት የሚያስበውን ያህል እርስ በርሳችን በተለይ በተ አቅም ያለው ሰው መተሳሰብ ካልቻለ ለእኔ ብቻ የሚባል ከሆነ ሀብትም ሀብት ያጣል ሀብት እኮ የሚያምረው ምናልባት በተወሰነ መልኩ ከአንተ አነስ ያለው ሰው ሲኖር ምናልባት ለማሳየት ነው አይደለም ያለህን አቅም ሰው ከሌለ ለማን ተሳየዋለ ራስ ለማታ ይቻለም ባይዘው አራጣ በዳሪ የሚወገዘው ለምን እንደሆነ ታቃለክ ሲቸግርክ ንብረትህን ስለሚሸጥና በቃ የትም መግባት ስለማትችል ስለም አሁን አንዳንድ ጊዜ እና ምን ነገር አሁን ቴዲ ካነሳ ነው አሁን ይሄ በዚህ በኮሮና ምክንያት እኔም እሰማለሁ አንዳንድ ሰዎች አንድ ሚሊዮን ከምናምን ይከፈሉ አሉ በጣም ወት በቃ አሁን ብለት ያስተዛዝባል ያስተዛዝባል ምን አልባት ኪስል እንትሞላት ድርጅት ትልቅ ሊሆን ይችላል ኦፖርቹኒቲ ለትሎት ይችላል ግን ነገ ያስተዛዝበናል እኔ አሁን አንዳንድ የሰዎችን ባካችሁ ለሚያልፍ ጊዜ እማያልፍ እንትን ጠባሳ ጥላችሁ አትለፉ በዚች በኢትዮጵያ ኬዝ በተለይ ተነጋሽ ኢትዮጵያ እኛ እንደምናያት እንዳትመስልክ ላይ በጣም ቀናተኛ የሆነ አምላክ ነው ያለ የትም አትገባ ኢትዮጵያ ደግሞ የምትባል ቋንቋ እኔ እናንተ ትላንት የፈጠርናት አይደለችም በሁሉም ቅዱሳን መጽሐፎች ላይ በመጽሐፍ ቅዱሱን በቁርአኑም ሄደ ብታት ታገኛታለክ ማን ነው የጻፈ ትንቢተ ሳያሱ ላይ ትንቢተ ላይ ምናምን ኢትዮጵያ ጽፈዋል የዛሬ 2500 ምናምን ዓመት ኢትዮጵያ ብለው አሉ አሁን ደግሞ እዚህ ጋር መተ ኢትዮጵያ እንደዚህ አይደለም ስል በኋላ ይፈርድ ባህል ነገር ያለው ቀስ ብለ እሱ እንደው ለእንትን ብዬ ነው ምችት እኛ እኔ እናንተ እናልፋለን ከዚህም በላይ ህዝብ ይሞታል ያልፋል ግን እቺ ሀገር አታልፍም ስለዚህ ለሚያልፍ ነገር የማያልፍ ነገር ጥለን እንዳንሄድ ነው አደራ የምንለው ኢትዮጵያ ደግሞ በአሁኑ ሰዓት አዎ ልክ ነው ብዙ ነገሮች ውስጥ አጣብቅኝ ውስጥ ገብታለች ብዙ ትዝብት አለም በሙሉ ወደቤት እዚህ አቅም የሌለው ሁሉ አቅም አወጣብን አቅም የሌለው አቅም አውጥቶብን ያስተዛዝባል ነገ ግን ነገ ግን ይህን ምላሻችን ምንድን ነው የሚሆነው አንዳንድ ጊዜ እኛም ሰከን እንበል አንዳንድ ጊዜ ሰዎች ወደቁ ብለን ሰዎች ተፈጠፈጡ ብለን እነሱ ሬሳ ላይ አንጨፍር ጥሩ አይደለም ያስፈልግም ይሄ ፈጣሪ ስራ ቁልቁለት ያልከው ነገር እሳ አታባረው ጠላትን ምክንያቱም ጠንክሮ ከዞረ ዳገቱ ላንተ ነው ምክንያቱም ሲዞር እሱ እንዴት እንደሚወጣው ያውቀዋል አንተ ቁልቁለት ነው ብለን ያባረርከው ስለዚህ ለራስ ይመጣል በተለይ ዛሬ ደስ አለኝ ራሳችሁንም መለስ ብላችሁ አይታችኋል ከግል ሴክተር በተለይ ህክምና ላይ ዚ ህክምና በራሱ አሁ የኩላሊት ህክምና ላይ እንመጣበታለን በስፋቱ በደንብ አድርገንና የሰው በደል በአንድ አንድ ሰዎች ወይም ደግሞ በተወሰኑ ሰዎች ደግሞ ተይዞ የሚታዩ ነገሮች ማመስገን ያለብን እናመሰግናለን እነዚህ ሰዎች ባይኖሩ እኚህ ሰዎች አይታከሙም። በዛው ልክ ግን እኔ ብቻ አማራጩ ብሎ ደግሞ አንድን ሀገር ህዝብ ተስፋ ደግሞ እንደው ጭልም ወደሚያደርግ ነገር መሄድ ከባድ ነው ያስከፍላል እሱ እንምል የመጨረሻ ጥያቄ እናርግ በጣም አጭር ሰዓት ነው ያለን ካለን ሰዓት አንጻር ከገንዘብ ጋራ ጠቅላይ ሚኒስትሩ ያነሷቸው የገንዘብ ነክ ዝውውሮችን በተለይ እንመልከት በተለይ 15 በመቶ እንዳደገን የተናገሩት የገንዘብ ስርጭት በፊት ከነበረው ቁጠባ ወደ 25 በመቶ አድጓል ነው ሲሉ የነበሩት ከ ተገኝቶ አንዳንዱ ይነሳል ከማን ኦልሞስ የምትቆጥበው ዛሬ ላይ ከሆነ ነው ካለህ ነው እንዲህ ደግሞ ኑሮ ተጭኖናል እያልን ይሄም አለ የብድር አቅርቦቱ ወልሞ 4 በመቶ አድጓል ያው ነው የሚሰጣችሁ አሁን ላይ ያለው ያለባት እዳ የብር ኖት መቀየራችን ብዙ ነገሮች ተነስተዋል ከዚህ ከገንዘብ ነክ ጋር አጠቃላይ እንደው እንደ ማጠናቀቂያ እናድርገው ቴዲም ስለሰማሁ ሀይሌም ስለተመለከትከው የዋጋ ግሽበትን የምግብ ነክ ወጪዎች የቤት ኪራይ ብለው አልባሳት ብለው የዘረዘሯቸው ጉዳይ አሉ በእርግጥኛም እንደናው ቴሌቪዥን ቀደም ብለን ተመልክተ ነው ነበር ሀሳብ ስጡበት ከዛ እናጠናቀቃለን እንግዲህ ምንድነ መሰለ አሁን የገንዘብ ዝውር የኑሮ ውድነት ምናምን የኑሮ ውድነት ም እነዚህ ሁሉ የሚመጣው ዘ የፖለቲካ ስታቢሊቲ አለማኖር ኑሮን በጣም ያኑረዋል ኑሮ እንግዲህ ሁልጊዜ ጊዜ ሰው ልጆች ለመነገድም ለመስራትም ለመንቀሳቀስም ነገሮች ካልተሳለጡ እነዚህ ነገሮች አፌክት እንደሚያደርጉ በእርግጠኝነት ነው ስለዚህ ምንድን ነው የሚያስፈልገን ይሄ ነገር አሁን እውነት ነው ውሸት ነው ለማለት አሁን ኦፍኮርስ የገንዘብ እንቅስቃሴ ው ፊገር አሁን እሳቸው ክቡር ጠቅላይ ሚኒስትር ያሉት ነገር በሙሉ በእንትን ላይ እየተቀመጠ ስለሆነ ያንን አይተው ነው የሚናገሩት እንጂ ከዚህ የተለየ ነገር ይናገራሉ ብዬ አላስብም አይደ የሌለ ፊገር ይወራል ብዬ አላስብም ከየት መጣ እሱ እንግዲህ እዛን ምናቁ እድገት አሁን ለምሳሌ ባንኮቻችን እኮ እኛ ባንኮች ስቲል ሜኪንግ ነው የሚገርም ፕሮፊት እያመረቱ በየስድስት ወሩ እኮ ሰምቼ እና ምንድን ነው መሰላችሁ ብቻ ዞሮ ዞሮ እኛ ማድረግ ያለብንን ማድረግ አለብን እንደ ሀገር ይበጀናል ይበጀናል በኋላ ዝም ብለን በቁጥር እየተጨቃጨቅን አንዱ አላዘነበም አንዱ አላተረፈም አንዱ ቁጥሩ ልክ አይደለም አንዱ ፐርሰንቱ ልክ አይደለም እያልን እንትን ጊዜያችንን ማጥፋት የለብንም ወደ ስራችን እንሄድ ወደ ስራችን በቃ ጠቅላይ ስራችን ተናግረዋል በቃ ዝናቡ እየዘነበ ነው ይዝነብ ካልዘነበም መቼ ነው የሚዘንበው እያልን አትሊስት በተስፋ መጠበቅ አንድ ራሱትን ስለሆነ ብቻ ዞሮ ዞሮ በአጠቃላይ ናውዴስ ፕሊስ ባካችሁን ሰከን እንበል አሁን ትልቅ ችግር እየሆነብን የመጣው ሰው መስከን ስላቃተው አንዳንድ ጊዜ በየቦታው የምታያቸው ነገሮች እንደዚህ ቡግ የሚሉ ነገር በጣም ግራ ይገባል እና ባካችሁን ለማለት ነው ምናልባት ግን እዚህ ገንዘቡ ላይ ስናነሳ ጠቅላይ ሚኒስትሩ ያነሱትን ፊገር ለመተቸት እንኳን ካስፈለገ ሙሉ ዳታ የተሰጠው የውጭ አካል መርምሮ ሪፖርቱ ካቀረበልን በኋላ ነው ብንነጋገር ጥሩ የሚሆነው ኢቭን የገባውን ሳናቅ የተሰበሰበው ሲነገረን ለምን እንደነግጣለን እንደ አይነት ነገሮች አይንክ የገንዘብ ስርጭትን በተመለከተ በ15 በመቶ አድጓል የተባለው ስርጭቱ በምን እኔም ላይገባኝ ይችላል ኢኮኖሚስት በየሰዉ የሚደርሰው ሰርኩሌት አድርጎ ሰው ኪስ የሚገባው ነው እሱ ሌላ ነገር ነው ቁጠባ በ25 በመቶ አድጓል የመቆጠብ አቅሙ ሰው አለው ብዬ ላስብ አልችልም ለምን የቁጠባ የምትጠቀምበት ነገር በጣም ስለከደሞ አንተ ቆጥ በምታስቀምጠዋለ የዛሬ ዓመትና አሁን ያለውን ራስህ መመለስ እኛ የሚቆጠብ ነገር ያለ አይመስለኝ በመሰረት ሀሳቡ ግን ቁጥሩ እንዳልከው ሊያድግ ይችላል ሰው አድጓል ብር ተለውጠዋል ሊመጣ ይችላል ብዙ ገንዘቦች ወደ ባንክ የገቡበት ከገንዘብ ምንዛሪው ጋር በተመለከተ ነው አሁን ሰፈር እያደረገ ያለው ነጋዴ ሆነው አንደኛው ከገንዘቡን ከባንክ አውጥቶ መግዛት የሚችልበት ነገር የለውም ሊሚትድ 50 ሺ ብር በስተቀር አታወጣም በየቀኑ ባንክ መሄድ አለብህ ነገሮች ለጊዜው ገንዘቡን ገታ ያደረገው ይሆናል ግን በሌላ በኩል ያለውን ነገር ነው ጊዜ በኔጌቲቭ መሆኔ አይደለም በቁጥሮቹ ላይ የምሰጠው አስተያየት ለመንግስት ምልከታ ይረዳው ዘንድ በሌላው አንግል ነው እያሳዩ ያለው ዛሬ ግን ድሮ በኩርቱ ፌስታል የሚገባው ባንክ የሚመጣው ገንዘብ እንደማይመጣ መንግስት እንዲያውቀው ጠይቃለሁ የለም ወደ ባንክ የሚመጣ ገንዘብ የለም ባንክ ላይ ያለው ተይዟል በትንሽ ትንሽ ይወስደዋል እየወሰደው እየሰረሰረው ነው ያለው ሰው ይወስደውና ባንክ መልሶ አያመጣውም የማያመጣበት ምክንያት ነገ ማውጣት እንደማይችል ስለሚያቅ ነው ስለዚህ ማስቀመጥ ወንጀል ነው ግን ስንቱን ፈተሸ ትችላለ አንደኛ ሁለተኛ ነገር አንድ ሚሊዮን ምናምን ነው በላንተ አንድ ሚሊዮን በጎረቤቴ አንድ ሚሊዮን ላስቀምጥ ይችላሉ እሱም የህግ ክፍተት ሊኖረው ይገባል ግን ማውጣት ስለማይችል ሰው የትም ቦታ ሄደህ ጠይቅ በየትኛውም ሻይ ቤት ያለ ሰው ጠይቅ ወደ ባንክ የሚያመጣው ባንኮችም ጠይቁ በግማሽ ቀንሷል ብዬ ነው ኔ እንደምለው ምክንያቱም ከቀን ርቻሮ የምናመጣውን ነገር ነገ ስለምናወጣው እንደ ልባችን ማውጣ ስለማንችል ከአምስት ትራንዛክሽን በላይ አይሄድም ስለሚባል ሴፍ ገዝተን አምስት አምስት ብር ቢሆን ቤታችን ማስቀመጥ ጀምራ ይሄ ደንብ አልነበረም የተሸጠበትን ገንዘብ ማታ መጥተው ነበር ባንኮች የሚወስዱት አሁን ግን ወይ በሶስት ቀን የሚወስደው የአንዱ ቀን ሽያጭ ያስቀምጥና ነጋዴ ሁለት ቀን የሚሰጣቸው ለምን ነግስት ላይ ሊያወጣ ይችላል ለስኳር የሚቀጥለው ለቡና ሊያወጣ ይችላል በሚቀጥለው ለቅመም ሊያወጣ ይችላል አይ ኮታ ሞልቷል ከዚህ በላይ አታስተላልፍም በአንድ ሳምንት እየተባለ እየተገታ ነው ንግዱ ሰርኩሌት አያደርግም ገንዘብ ከአምስቴ በላይ አይደለም ሀ አምስት ጊዜ አንቀሳቅሰ ነው ኢኮኖሚውን መደገፍ አልቻልንም እንዴት አድርገን ነው የምናደርገው ኢንፍሌሽንን ለመከላከል ስለሆነ አሁን ኳልኩሌሽኑ ትንሽ እንትን ስለሆነብኝ ነው አሁን ያቀደመ ኮ ተነጋግረናል መንግስት የሆነ ነገር በገባና እንዲህ ህግ ባወጣ እንትን መመሪያ ባወጣ ቁጥር ህዝቡ የራሱን ቤትድ እየፈለገ ግን ወደማይፈለግ ነገር ለምሳሌ ኢንፍሌሽን ብሩን ካስቀረው ኮ እንደፈለገ በየቦታው እየገዛ ያም እየገዛ ሊኖር ስለዚህ ብቻ ሁለት ነገር ነው ኢንፍሌሽን እከላከላሉ ብለ ዚህ ጋር የምታደርገው ነገሮች እኔ ለምሳሌ አምስት ትራንዛክሽን የሆኑን ሀ አምስት ላረገው ይችላሉ ቢቻለኝ ለምን ቢባል እኔ የምፈልገው ህጋዊ ትራንዛክሽን መሆኑን ብቻ ነው መቆጣጠር ያለበት ምክንያቱ ለኢንፍሌሽኑ እንጂ ለህጋዊ ነገር ለደሞዝ ለምከፍለው ለምን ኮታ ከተቀመጠብኝ በእኔ ገንዘብ ላይ ኮታ ከተቀመጠ የመጠቀም መብቴ ተገድበዋል የመጠቀም መብቱ የተገደበ ሰው ህጉን መሸርሸሩ አይቀርም ስለዚህ ያለውን ገንዘብ ወደ ባንክ አያመጣም ዛሬ ባይሆን የዛሬ ሁለት ዓመት ድረስ የዛሬ ዓመት የተቀመጠው ገንዘብ እየተሸረሸረ ችግሮች ሊፈጠሩ ስለሚችሉ ገደብ የተደረገው ነገር ሊሻሻል ይገባል የሚል አስተያየት አለኝ በጣም አመሰግናለሁ የነበረን ቆይታም በዚሁ ተጠናቋል ክብራን ተመልካቾቻችን ሌሎች ረዕሰ ጉዳዮችን ደግሞ በሌላ ጊዜ እየተመለስን እንዲሁ ሊያግባቡን በሚችሉ ሀሳቦችን መሰንዘራችሁንም ትቀጥላላችሁ እያስባለሁ አትሌት ሻለቀ ሀይሌ ገብረስላሴ ቴዎድረስ ሽፈራው ከኔ ጋር ስለነበራችሁ ከልብ አመሰግናለሁ ክብራን ተመልካቾቻችን ሰላም ለሀገራችን ሰላም ለኢትዮጵያ መልካም ጊዜ